ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁ? ራሂል ነኝ። ዛሬ ይዤላችሁ የመጣሁት ፊንክስ ስለሚባለው ወፍና ከራዲዮን ስለሚባሉት ሁለቱ ወፎች አስገራሚ ነገር ነግራችኋለሁ። እስከ መጨረሻው አብራችሁ ሆናችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። የእናንተን ምልከታ፣ ሐሳብ፣ አስተያየት ከስር ኮሜንት ስር አስቀምጡልን። ከወደዳችሁት ላይክ አድርጉት፣ በጣም ከወደዳችሁት ለሌሎች አካፍሉ። ሰብስክራይብ አድርጋችሁ እንደ ሁልጊዜም ቤተሰብ መሆናችሁን አትዘንጉላለሁ። ወደ ተነሳውበት ሐሳብ ሳል ፊኒክስ፣ ስሙ ፊኒክስ የሚባለው ወፍ ይህ የምትመለከቱት 500 ዘመንን ይኖራል። የሚሞትበት ቀን እንደደረሰ ባወቀ ጊዜ ብዙ ጭቃ ሰብስቦ ሙቀት ወደሚጸናበት ወደ ግብጽ ይወርዳል። በግብጽና በእብራውያን ቋንቋ አብዱ የሚባለውን ጭቃ ይዞ ከጭቃው ላይ ቆሞ ደረቱን በክንፉ ያጣፋል፣ ደረቱንም በክንፉ ይመታዋል። እሳት ከአካሉ ወጥቶ ስጋውን አጥንቱን ሁሉ ያቃጥለዋል። በከበረ በተመሰገነ በእግዚአብሔር ትእዛዝ ዝናብን የያዘ ደመና ይመጣል፣ ይዘንባል። ከዚያ የወፉ አካል የወጣውን እሳትም ያጠፋዋል። ከአጥንቱ ጥቂት የቀረው በአንድ ቀንም ይጠፋል። ከእርሱ ትል የሚመስል ነገር ይወጣል ወይም ይገኛል። ለዚያ ትል ክንፎች ይበቅሉለታል። ትንሽ ወፍ ሆኖ ይበራል ማለት ነው። በሶስተኛው ቀን ትንሽ ወፍ ሆኖ ያድጋል፣ ይበራል። የሚያርሱ ለሚቆፍሩ ይታያል ይባላል። ቦታውንም መርምሮ ለሚያውቅ የቀና ሰው ነው ይባላል። ከዚህ በኋላ ወደ መጣበት ቦታ ተመልሶ እዚያው ይኖራል ማለት ነው። ከመሞቱ በፊት ነው እንግዲህ መሞቱን ሲያውቅ ወደ ግብጽ እና ወደ እብራውያን መሀልም ሄዶ አብዱ የሚባል ጭቃ ላይ የሚሆነው ግብጽ ላይ ወርዶ ሙቀት የሚበዛበት ቦታ ላይ ማለት ነው። ከዛ በኋላ ግን ያ እንደገና ትሎ ነው የሚበቅለውና በሶስት ቀን ክንፍ ወጥቶለት የሚያድገው ወፍ ተመልሶ ወደ ነበረበት ቦታ ተመልሶ ኑሮውን 500 ዓመት ዘመኑን ይኖራል ማለት ነው። ይሄ ፊኒክስ የሚባለው ወፍ ነው ማለት ነው። ከራዲዮን የሚባለው ወፍ ደግሞ ከራዲዮን የሚባለው ነጭ ወፍ አለ። ይዘው ከብዙ ጊዜ ይዙትና ወደ ቤተ መንግስት ወስደው ያኖሩታል። ሰው ሲታመም ወስደው እንዲሁ ካተገኘ እዛ የታመመው ቤትም ይወስዱታል፣ ያቀርቡታል። ያ ሰው የሚሞትን የሆነ እንደሆነ አያየውም። ፊቱን ይመልስበታል። ወይም ደግሞ ታማሚውን ሰው የሚሞት መስሎ ከተሰማው ፊቱን ወደዛ ወደ ታማሚው ሳይሆን ወደ ግድግዳ መልሶ ይቆማል ማለት ነው። የሚድን የሆነ እንደሆነ ደግሞ ያየዋል። ቀርቦ አፉን ከአፉ አድርጎ እስትንፋሱን ያቀብለዋል ይባላል። በእስትንፋስ ምክንያት ደዌ ከሰውየው ወደ እሱ ይመለሳል። በሽታው በትንፋሽ ምክንያት ከበሽተኛው ወደ ወፉ ወደ ከራዲዮን ወፍ ይሄዳል ማለት ነው። ነጭ የነበረውም ይጠቁራል። ወፉ ብርድ ብርድ ይለዋል። ዋይ ሲሻም ወደ አየር ይወጣል። እንደገናም አየር ሲሻም ሲስ እንደገና ሌላ ሲሰማውም ህመም ከባህር ይገባል እና ሶስት መዓልት ሶስት ሌሊት በባህር ኑሮ ያረጋል ማለት ነው። የቀደመ ጠጉሩን የነበረበትን ጸጉር እንዳለ ይመልጠዋል። ታድሶ እንደገና ይወጣል። ይኸውም እንግዲህ የጌታ ምሳሌ ነው ተብሎም ይታሰባል። የነበረው ጸጉር ሁሉ ይረግፋል። ሶስት ቀን ሶስት ሌሊት በባህር ውስጥ ይኖራል። ፊቱ ይጠቁራል። ይሄ ነጭ የሆነው ላባው ይጠቁራል። እና እንግዲህ ይሄ የእግዚአብሔር ተአምር ነው ይሉታል። እንደዛ ሆኖ ልክ ሰውየው ሲድን የእሱን በሽታ ወስዶ ሰውየው ሲድን እሱ ደግሞ መልሶ ራሱን አድኖ የጠቆረው ገላው ነጭ ሆኖ ወይም ደግሞ የረገፈው ጸጉሩንም መልሶ ይወጣል ማለት ነው። አለዛ ሰውየው የሚሞት ከሆነ ግን አያየውም፣ ጭራሽም አያየውም፣ ፊቱን ያዞርበታል ይባላል። እንግዲህ እግዚአብሔር ፍጥረታትን እንዲህ ግሩምና ውብ አድርጎ ፈጥሯቸው የሰው ልጅም እንደዚሁ የእግዚአብሔርን ስራዎች እያየ እግዚአብሔርን ድንቅ አምላክ እንደሆነም የእጆቹንም ስራ ግሩም አድርጎ እንግዲህ እንዲሁ ይመሰክራል ማለት ነው። እነዚህ ሁለት ወፎች በጣም ገራሚ ናቸው። ከራዲዮን በጣም የሚገርም ነው። ሰው ሁሌ ሲታመም ይዘውት ይመጣሉ። የሚሞት መስሎ ከታየው ሰውየውን አያየውም፣ ጭራሽ ፊቱን ወደ ሌላ አቅጣጫ ያዞራል። ሰውየው የሚድን መስሎ ደግሞ ከተሰማው ጭራሽም ከማየትም አልፎ እስትንፋስ ሰጥቶት ትንፋሹን ከትንፋሽ ወስዶ የእሱን በሽታ ወስዶ ጥራሱን አጥቁሮ ገላ ጸጉሩን አርግፎ ባህር ውስጥ ሄዶ ሶስት ቀን ሶስት ሌሊት አድሮ ሰውየውን አድኖ ራሱም ድኖ ይመለሳል ይባላል። ለዛሬ ይዤላችሁ የመጣሁት ይህንን ነው። እንግዲህ ከወደዳችሁት ላይክ አድርጉት። የእናንተ ምልከታ ምን ይመስላል ከስራ አስቀምጡልን። ቤተሰብ መሆንን አትርሱ። ሰላም ዋሉ።